لايبراتين نسانت فانا وجنان النلال بمكتلو جس لايدام وهدن للمنا ان لا ترجنت ان السلفان يا ساكناتو نزي تلالك نغروتشن بيراي كبراتشن يزيغا ياغر كبر منلون يمياوردنو ترجنت لمنا يميبال نغر غداينو كبرنكنو ኢትዮጵያነትን የሚመጥን አይደለም ስለዚህ ምን እናድርግ የሚለው ላይ በድፍረት ገብተን የሚቻል ነገር መሆኑን አረጋግጠን መውጣት አለብን ይሄ ተረጅነት ሊመና የሚባል ነገር ጥሩ ስላልሆነ አይበገሬነት ግንባታ ላይ እንተጋገዝ ነው ለዚህ ደግሞ የሚሆን በጣም ምቹ ሁኔታ አለ ምቹ ሁኔታ ለመጀመሪያ ፖሊሲ ኢንቫይሮንመንት ነው የሚፈልገው ፖሊሲ ኢንቫይሮንመንቱ አለ ፖለቲካል ድጋፍ ነው የሚፈልገው ፖለቲካል ድጋፉ አለ ሰፊ ጉልበት ነው የሚፈልገው ሰፊ ጉልበቱ አለ የተፈጥሮ ጸጋ ነው የሚፈልገው ምን አጥተን ምን ጎሎን ይሄንን ካያዝን በዚህ አይነት መንገድ ከሄድን የምታስፈልገው ነገር መወሰን ነው ምንድነው የምንወስነው በሊመና በተረጅነት መሄድ የሆነ አእምሮን የሚሰል የጀርባ አጥንትን የሚሰብር ክብረነክ የሆነ ነገር ነው ብለን መንከሳቀስ ከቻልን ሰፊ ቦታ እንደርሳለን።